Hi guys, welcome to episode 4 of my introduction to programming series. በዚህኛው ኤፒሶድ ላይ ስለ loops ነው ዲስከስ የምናደርገው። So ቶሎ ስንጀምር what are loops? Loops are a sequence of instruction. Sequence of instruction ስንል ደግሞ any chunk of code ሊሆን ይችላል። ማንኛውም piece of code a sequence of instruction ነው ብለናል in the first episode. እና ሉፖቹ ምንድነው የሚደረገው? they get continually repeated until a certain condition is reached. ያኛው ኮንዲሽን ምን ሊሆን ይችላል? ሜቢ ነምበር ከዚህ በታች ነው ከዚህ በላይ ነው ምናምን ሊሆን ይችላል ማለት ነው። ፕሮግራሚንግ ውስጥ ምን አይነት ሉፖች ነው ያሉት? አብዛኛው ፕሮግራሚንግ ላንጉጆች ውስጥ ሶስት ሉፕ ነው ያለው። ሶስት አይነት ሉፕ ነው ያለው። እነዛም ደግሞ ፎር ሉፕ፣ ዋይል ሉፕ እና ዱ ዋይል ሉፕ ነው። ዋይል እና ዱ ዋይልን በኮድ ውስጥ እናየዋለን። አሁን ግን ለሲምፕል ኢንትሮዳክሽን ስለ ፎር ሉፕ ዲስክራይብ ላድርግላችሁ። ኦኬ ሶ እዚህ ጋር ስንመጣ አሁን ፎር ሉፕ ሶስት ክሎዞች ነው ያሉት፣ ሶስት ስቴትመንቶች ነው ያሉት። የመጀመሪያው ኢኒሻላይዝ የምናደርግበት ነው፣ ቫሪያብሉን እንፈጥራለን ኢተሬት የሚደረግበትን። ስንቀጥል ደግሞ ቼክ የምናደርግበት ነው። በመጨረሻ ላይ ደግሞ ኢንክሪመንት ወይ ዲክሪመንት የምናደርግበት ነው ማለት ነው። አብዛኛው ጊዜ የምታዩት ፕላስ ፕላስ ነው የሚለው። ፕላስ ፕላስ ደግሞ ባጭሩ አንድ ደምርበት ማለት ነው። የተሰጠ ቫሪያብል ላይ ፕላስ ፕላስ አንድ ደምርበት ማለት ነው። ኦኬ ሶ አንዴ ሉፑን ሲሙሌት እናድርገውና ወደፊት እንሂድ እስኪ። ሶ እዚህ ጋር አሁን እንደምታዩት አይን ዜሮ አድርገን ኢኒሻላይዝ አድርገነዋል። ፎር ሉፑ ኤክስኪዩት ሲያደርግ አይ ኦኬ ዜሮ አደረገ። ከዛ በኋላ ደግሞ አይ ከ10 በታች ነው ብሎ የሚለውን ቼክ ያደርጋል። ይሄኛው ስፔሲፊክ ኤግዛምፕል ላይ ሶ አይ እዚህ ጋር ዜሮ ነው። ዜሮ ደግሞ ከ10 በታች ስለሆነ ትሩ ሆኗል። ስንቀጥል ደግሞ ኮድ ብሎክ ውስጥ እንገባና ይሄኛው ከርሊ ብሬስ ውስጥ ያሉትን ኤክስኪዩት ይደረጋሉ ማለት ነው። አሁን እዚህ ጋር ኮንሶል ዶት ራይት ላይን አይ ነው ያለው። ቁጥሩ ነው ፕሪንት አውት የሚያደርገው። ፕሪንት አውት ካደረገ በኋላ ወደ ላይ ይመለስና ከዛ በኋላ ደግሞ አይን ኢንክሪመንት ያደርገዋል ማለት ነው። አይን ይጨምረዋል። ኦኬ ሶ በዚህኛው ኤፒሶድ ላይ በፎር ሉፕ ተጠቅመን ፓወርስ ኦፍ ቱ ነው ፕሪንት አውት የምናደርገው። ለዋይል ሉፕ እና ለዱ ዋይል ሉፕም ሌሎች ኤግዛምፕሎች ስለሚኖሩ እነሱንም በኮድ እናያቸዋለን ማለት ነው። ኦኬ ጋይስ ስንጀምር መጀመሪያ ኮድ ኤዲተራችሁን ትከፍታላችሁ። ሶ ባለፈው ለታ ኮዱን እዚች ጋር ነበረ የተው ነው። አሁን እዚች ጋር ለዚህኛው ኤፒሶድ አዲስ ፎልደር ትፈጥራላችሁ፣ አዲስ ፕሮጀክት። ሶ ኒው ፎልደር ትሉና ሉፕስ ወይ የፈለጋችሁትን ነገር ልትሉ ትችላላችሁ። ከዛ እሱ ፎልደር ውስጥ ትገቡና ተርሚናል ብላችሁ ኒው ተርሚናል የሚለውን ትነካላችሁ። እዛ ውስጥ ከገባችሁ በኋላ አሁን ዶት ኔት ኒው ኮንሶል ትላላችሁ። ኦኬ ሶ ይኸው እዚህ ጋር አሁን አዲስ ፋይል ፈጥሯል። አሁን ፕሮግራም ዶት ሴስ የሚለው ውስጥ ትገቡና ይሄኛው ራን ኢንዲበግ የሚለው ታብ ውስጥ ጀነሬት ሲሻርፕ አሴትስ ፎር ቢልዲንግ ዲባግ የሚለውን ትነኩታላችሁ እንዴ። ወይንም ደግሞ እዚህ ጋር አንድ ፖፕ አፕ ከመጣላችሁ የስ ትነኩታላችሁ። ካልመጣላችሁ ደግሞ ራን ኢንዲበግ ታብ ውስጥ ገብታችሁ ማድረግ ትችላላችሁ። መጀመሪያ ላይ ፎር ሉፕ ስንል ኦኬ ፎር ሉፕ ቤዚካሊ ሲንታክሱ እንዴት ነው? ፎር ብትሉና ከዛ በኋላ ደግሞ ከርሊ ብሬስ ውስጥ ኢንት ብላችሁ ወይ ኢንት አይ ኢኳልስ ቱ 0 ትሉና አይ ኢዝ ሌስ ዛን 10 አይ ፕላስ ፕላስ ብታደርጉት አሁን እዚህ ጋር ሉፕ ፈጠራችሁ ማለት ነው። ሌላ መንገድም ደግሞ አለ ሉፕን ለመጻፍ። አንድ ሾርት ከት አለ ኤዲተራችሁ ሰፖርት የሚያደርገው ከሆነ ፎር ብላችሁ ስትጽፉ እዚህ ጋር ፎር ሉፕ የምትለው ያለቻት ላይ እሱ ላይ ያጠቁማችሁ ታብ ስትነኩ ኦቶማቲካሊ ኦቶ ኮምፕሊት ያደርጋል ማለት ነው። አሁን እዚህ ጋር ቫሪያብላችሁ ኔም ማድረግ ትችላላችሁ። ይሄኛውን ኤክስ እንበለው። ከዛ በኋላ ሌንግዙ ደግሞ 10 እናስገባ። አሁን የፎር ሉፕ ኤክሲኪዩት የሚደረገው ፓርት የቱ ጋር ነው ያለው? ከ4 እስከ 2 ላይን ውስጥ ያለው። አሁን እዚህ ጋር ከርሊ ብሬሱን ከፍተን እስክንዘጋው ድረስ ያለው እንዳለ የሚደጋገም ነው ማለት ነው ፎር ሉፕ ውስጥ። ስለዚህ አሁን ሲምፕሊ ቅድም እንዳየነው ኤግዛምፕል ኮንሶል ዶት ራይት ላይን ኤክስ እናስገባ። አሁን ኦኬ ባለፈው ያደረግነውን ደግሞ ሎንች ዶት ጄሰን ውስጥ ገብታችሁ ኮንሶል ሚለው ጋር ኢንተርናል ኮንሶል ሚለውን ኤክስተርናል ማድረግ እንዳትረሱ በትልቁ እንዲከፍት። ከዛ መጨረሻ ላይ ደግሞ ኮንሶል ዶት ሪድ ኪ አድ ታደርጋላችሁ። እሺ አሁን ይሄኛውን ራን እናድርገው። ኦኬ ሶ ራን ስናደርገው ይኸው እንደምታዩት ከ0 እስከ 9 ያሉት እንዳለ ኢንቲጀሮች ፕሪንት አውት አድርጎልናል። ያ አንድ ይሄኛውን ኮድ ብሬክዳውን እናድርገው። ሶ ለምንድን ነው ከ0 እስከ 9 ያሉትን ኢንቲጀሮች
ፕሪንት አውት ያደረገልን። በስተመጀመሪያ ላይ አይ ይቅርታ እዚች ጋር ኤክስ ዜሮ አድርገነዋል። ኤክስ ዜሮ ከሆነ በኋላ ከ10 በታች እንደሆነ ቼክ ያደርግና ፕሪንት ያደርገዋል ኤክስን። ከዛ ዜሮ ሆኖ ፕሪንት አውት ያደርገዋል። ከዛ በኋላ ደግሞ ይደምረዋል፣ ኤክስ ፕላስ ፕላስ ያደርጋል። መልሶ ይሄኛውን ፓርት አንዴ ብቻ ነው ኤክስኪዩት የሚያደርገው ኢኒሻላይዜሽን ስለሆነ ማለት ነው። ከዛ በኋላ ቀጥታ ወደዚህ ይመጣል። ኤክስ ኢዝ ሌዛን ቴን። አዎ አንድ ስለደመርንበት አንድ ከ10 ስለሚያንስ ይሁን እሺ። ከዛ በኋላ ኮዱ ኤክስኪዩት ይደረግና ይደመራል። ከዛ ይሄኛው ስቴትመንት ፎልስ እስኪሆን ድረስ ሪፒት ያደርገዋል ማለት ነው። አሁን ይሄኛው ስቴትመንት ፎልስ የሚሆነው ልክ 10 ሲሆን ነው። 10 ሲሆን 10 ከ10 በታች አይደለም፣ 10 ከ10 እኩል ነው እና ለዛ ሲባል የዛኔ ብሬክአውት ያደርጋል ማለት ነው ከሉፑ። ከሉፑ ሲወጣ እንደዚች ጋር ኮንሶል ዶት ራይት ላይን ደን ብሎ ፕሪንት አውት እንዲያደርግ ብናደርገው ደን የሚለው 10 ሉፑ ሳይሄድ ፕሪንት አውት አይደረግም። አሁን የዚች ጋር እንደምታዩት ደን የሚለው መጨረሻ ላይ ነው ፕሪንት አውት የተደረገው ሉፑ ካለቀ በኋላ ማለት ነው። ይሄኛው 10 ከሄደ በኋላ እሺ። አሁን የዚች ጋር እንዳያችሁት ከሆነ ከ0 እስከ 9 ብቻ ነው ፕሪንት አውት ያደረገልን። እኛ ከ1 እስከ 10 ፕሪንት አውት እንዲያደርግልን ከፈለግን እንዴት ነው የምናደርገው? አንደኛው መንገድ ኤክስ ፕላስ 1 ማለት ነው። ኤክስ ፕሪንት አውት ከሚደረግ በፊት እዚች ጋር አንድ ደምሮ መስጠት ማለት ነው ለኮንሶል ዶት ራይት ላይን። ይሄኛውም አንድ መንገድ ነው። ሌላኛው መንገድ ደግሞ ብዙ ጊዜ ኤክስን ሬፈረንስ የምታደርጉ ከሆነ እንዳያስቸግራችሁ ኤክስ ፕላስ 1 ከማለት እዚህ ጋር አንድ እናደርገውና ኤክስ ደግሞ በታች ወይ እኩል እስኪሆን ማለት ነው ለዝዳ ነው ሪኮልቱ እስከሆነ ድረስ ፕሪንት አውት ብናደርገው አሁን ይሄኛውም ከ1 እስከ 10 ነው ፕሪንት አውት የሚያደርገው ማለት ነው። ያው እንደምታዩት እዚህ ጋር ከ1 እስከ 10 ስንቀጥል አንድ የሆነ ኤግዛምፕል ልስጣችሁ። ቅድም ሜንሽን ያደረግነው ፓወር ሶፍቱን እንዴት ነው ፕሪንት አውት የምናደርገው? ያ ኦኬ። ሶ መጀመሪያ ላይ ምንድነው የሚያስፈልገን? እንዴት ነው ፓወር የምናገኘው? አንደኛውን ላጥፋውና ኮንሶል ዶት ራይት ላይን ኮንሶል ዶት ሪኩ ኦኬ። ሶ እዚች ጋር አንድ ቫሪያብል እንፍጠር። ኢንቱ ስሙ ኤክስ እንበለው። ኤክስ ፓወር ኦፍ ቱ እንዲሆን ከፈለግን ምንድነው የምንጠቀመው? ማትስ ላይብራሪ ያለው ሁሉም ፕሮግራሚንግ ላንጉጅ ማቴማቲካል ኦፐሬሽኖችን የምታደርጉበት ከፕላስ ማይነስ ባለፈ ልክ እንደነ ስኩዌር ሩት ፓወር ኦፍ ቱ ምናምን የምታደርጉበት ኢንተርፌስ ይኖረዋል። አሁን እዚህ ጋር በሲሻርፕ ላይ ማትስ ነው፣ ግን ለአብዛኛው ፕሮግራሚንግ ላንጉጅ ሲሚላር ነው የሚሆነው። ስለዚህ ማትስ ብላችሁ ከጻፋችሁ በኋላ ማትስ ዶት ስትሉ ብዙ ፋንክሽኖች ታያላችሁ እዚህ ውስጥ። እነዚህ እንዳለ ማቴማቲካል ኦፐሬሽኖች ናቸው፣ ከፕላስ ማይነስ ከአርቲሜቲክ ኦፐሬሽኖች ባለፈ ማለት ነው። አሁን እዚህ ጋር እንደምታዩት ኮሳይን አለ፣ ሳይን አለ፣ ሎግ፣ ፓወር። አሁን እኛ የምንፈልገው እዚህ ጋር ፓወር ነው። ፓወር ደግሞ ለማድረግ ፒኦደብሊው ነው የምናደርገው። ሲንታክሱን ለማየት ምንድን ነው የሚቀበለው የሚለውን ሆቨር ታደረጉበትና እዚህ ጋር እንደምታዩት ኤክስ እና ዋይን ነው የሚቀበለው፣ ሁለት ነው የሚቀበለው እና ምንድን ነው የሚመልሰው? ዘ ነምበር ኤክስ ሬዝድ ቱ ዘ ፓወር ዋይ። ሶ ቱ ዘ ፓወር ኦፍ ቱ ለመጻፍ ኦኬ ያ ፎር ኤግዛምፕል ቱ ዘ ፓወር ኦፍ ቱ ለመጻፍ እዚች ጋር ምን እናስገባለን? ቱ ኮማ ቱ እንጽፋለን። ኦኬ ይሄኛው እዚህ ጋር ኢንት አይደለም ደብል ነው ሪተርን የሚያደርገው። ሶ ይሄኛውን ማትስ ላይብራሪ አብዛኞቹ ፈንክሽኖች ደብል ነው ሪተርን የሚያደርጉት። እኛ ግን አሁን ኢንቱን ብቻ ነው የፈለግነው እና ምን ማድረግ እንችላለን? ካስት እናደርጋለን። ካስት ማለት አንድን ታይፕ ወደ ሌላ ታይፕ መቀየር ማለት ነው። አሁን እዚህ ጋር ወደ ኢንት ካስት ለማድረግ በብራኬት ውስጥ ኢንት ብለን እንጽፍና እንደዚህ እናስገባለን። አሁን እዚህ ጋር እንደምታዩት ብራኬቶቹ ከዛ በኋላ ኢንት ከዛ በኋላ ደግሞ ብራኬቱን እንዘጓለን። ሶ ይሄኛውን ወደ ኢንት ቀይሮልናል ማለት ነው። አሁን እዚህ ጋር ኤክስን ፕሪንት ብናደርገው ምንድነው ሪተርን የሚያደርገው? ቱ ዘ ፓወር ኦፍ ቱ። ይህም ማለትም ደግሞ ፎር ማለት ነው። ራን እናድርገው እስኪ። የስ ያው እዚህ ጋር እንደምታዩት አራትን ፕሪንት አውት አድርጎልናል። ኦኬ ሶ አሁን እኛ የምንፈልገው ከአንድ እስከ የመጀመሪያው አስሮቹን ፓወርስ ኦፍ ቱ ፕሪንት እንዲያደርግ ከፈለግን እንዴት ነው የምናደርገው? ደግመን ይሄኛውን አንዴ እናጥፈው። ከዛ በኋላ ፎር ሉፕን እናደርግና የመጀመሪያዎቹን 10 አይደል? ከዛ በኋላ ኮንሶል
ወደ ቫሪያብል እናስቀምጠው። ኢንት ኤክስ ኢኳልስ ቱ ወደ ኢንት ካስትን አድርገ ነው ማትስ ዶት ፓወር አይ ኖ ቱ ቱ ዘ ፓወር ኦፍ አይ ቱ ቱ ዘ ፓወር ኦፍ አይ ከ0 እስከ 9 ይሄዳል። 10 የመጀመሪያዎቹ 10ዎች ማለት ነው። የስ ኦኬ። ይሄኛውን አንድ ይቅርታ ራን ብናደርገው ምንም አይሆንም፣ ምክንያቱም ፕሪንት አላደረግነውም። ኮንሶል ዶት ራይት ላይን ተጠቅመን ይህንን አሁን ፕሪንት አውት እናደርገው። ኦኬ ሶ ይሄኛውን አሁን እንደምታዩት አሁን እነዚህ እንዳለ ፓወር ሶፍቱ ናቸው፣ ልክ ናቸው ማለት ነው። ኦኬ የቀጣይ እስኪ እናሳድገውና ቁጥሩን የመጀመሪያዎቹን 20ዎቹን ፕሪንት አውት እናድርግ። ሶ የመጀመሪያው 20 ፓወር ሶፍቱ ያው እንደምታዩት ዋንቱ ምናምን እያለ 524288 ነው ማለት ነው። ኦኬ ሶ ይሄኛው ለፎር ሉፕ ሲምፕል የሆነ ዴሞንስትሬሽን ነው። ወደ ዋይል ሉፕ እንቀጥል። ኦኬ ሶ ወደ ዋይል ሉፕ ስንመጣ ደግሞ ለዋይል ሉፕ ለማሳየት ምን አይነት ኤግዛምፕል ነው የምንሰራው? ራንደምሊ የሚወጣ ቁጥር ወይንም ደግሞ እንደ ዳይስ አድርጋችሁ ልታስቡ ትችላላችሁ። ስንት ጊዜ ሮል የምናደርገው ዳይሱን 6 ይወጣልናል የሚለውን ኤግዛምፕል ለማሳየት ነው። ስለዚህ አሁን እዚህ ጋር መጀመሪያ ላይ ዳይሱን ራንደም ስለሆነ ራንደም የሚሰጠን ነገር ያስፈልገናል። በሲ ሻርፕ ውስጥና በተለያዩ በአብዛኞቹ ፕሮግራም ላንጉጆች ውስጥ ራንደም ነበር ለማግኘት ራንደም ኢኳልስ ሲሉና ኒው ራንደም ትላላችሁ። አሁን እዚህ ጋር ምንድነው የፈጠርነው? ምንድነው ያደረግነው? አዲስ የራንደም ኢንስታንስ ፈጠርን። ራንደም ደግሞ ራንደም ቁጥሮችን የምናገኝበት መንገድ ነው ማለት ነው። ሶ ይሄኛውን ግዴታ ስሙ እንደዚህ መሆን የለበትም። ራንድ ልንለው እንችላለን፣ የፈለግነውን ነገር ልንለው እንችላለን። ሶ ስንቀጥል ደግሞ አሁን እኛ ቼክ የምናደርገው ሮል ነው አይደል? ሮል ማለት ደግሞ የወጣልን ቁጥር ማለት ነው። ሮል ተደርጎ ከላይ ዳይሱ የወጣው ቁጥር። ሶ እሱን ሮል ብለን እኔ የምናደርገው ሮል ኢኳልስ ቱ ራንድ ዶት ኔክስት እንበል። ኔክስት ኦኬ። ሶ ዳይስ ሮል ሲያደርግ ከ1 እስከ 6 ብቻ ነው መውጣት የሚችለው እና ይሄኛው ደግሞ አሁን ያለን ኤግዛምፕል ዳይሱ የሚወጣው ከ1 እስከ ከኔጌቲቭ 200 ምናምና ሚሊየን እስከ ፖዚቲቭ 200 ምናምና ሚሊየን ቢሊየን ምናምና ነው። እኛ ግን እንደዛ አይደለም የፈለግነው። እኛ የፈለግነው ከ1 እስከ 6 ነው። ከ1 እስከ 6 ለማለት አክቹዋሊ 1 እና 6 አይደለም የምናስገባው፣ 1 እና 7 ነው የምናስገባው። ይህ ደግሞ ለምንድን ነው? 1 ኢንክሉሲቭ ነው፣ 2 ደግሞ ኤክስክሉሲቭ ነው። ይሄኛውም ደግሞ የሆነበት ጥሩ ምክንያት አለ። ኢን ፊውቸር ኤፒሶድስ እናየዋለን ማለት ነው። ሶ 7 ምንድን ነው? 7 ከ7 1 በታች ማለት 6፣ ከ1 እስከ 6 እንደማለት ነው። ኦኬ ሶ ሮል አሁን ይሄኛውን ዝም ብለን ኮንሶል ዶት ራይት ላይን እንበለው እስኪ፣ ፕሪንት አውት እናድርገው። ሮል ከዛ ኮንሶል ዶት ሪድ ኪ እንዳትረሱ። እሺ ሶ አሁን እዚህ ጋር እንደሚታየው 5 አወጣልን። ደግመን ራን እናድርገው። ደግመን ራን ስናደርገው 4 ሰጠን። ልክ እንደዚህ ራንደም ቁጥር ነው ማለት ነው። ከ1 እስከ 6 ብቻ ነው ግን ማውጣት የሚችለው። እሱን ያዙት። ኦኬ ሶ ስንቀጥል አሁን ዋይል ሉፑን እንዴት ነው የምንጠቀመው? ዋይል እንልና ልክ እንደ ፎር ሉፑም ደግሞ በስኒፔት ማስገባት ትችላላችሁ። ሮል 6 እስካልሆነ ድረስ ይሄኛው ስቴትመንት ትሩ ይወጣል። እሺ ስንቀጥል ደግሞ ምንቆጥረው አቴምቱ ነው። ምን ያህል አቴምት ወሰደብን ነው 6ን ለማግኘት። ስለዚህ አንድ ቫሪያብል ያስፈልገናል ማለት ነው። እሱንም እንትን ለማለት አቴምት ኢኳልስ ቱ 0 እንበለው። ሶ ኦኬ አቴምት 0 አደረግነው። አቴምት ከ0 ነው የሚጀምረው፣ ወይንም ደግሞ የመጀመሪያ ሙከራችን ቀጥታ 1 እንዲሆን ከ1 እንደጀመርን ይሆን። ከዛ በኋላ ሮል 6 ካልሆነ አቴምትን በ1 እንጨምረዋለን። ይህ ማለትም ፕላስ ኢኳልስ ቱ 1 ማለት እንችላለን። ፕላስ ኢኳልስ ቱ 1 ደ ሴም አስ አቴምት ኢኳልስ ቱ አቴምት ፕላስ 1 ነው። ፕላስ 1 አሁን ይሄኛውና ይሄኛው አንድ አይነት ነው። ሌላም ደግሞ አንድ አይነት የሆነው አቴምት ፕላስ ፕላስ ይሆናል ማለት ነው። ሶ አሁን እነዚህ ሶስቱም ላይኖች ሴም ጎል ነው አቺቭ የሚያደርጉት እና ሞስት ሾርተስት እና ኢዚየስት ቱ ሪድ የሆነው መንገድ አቴምፕት ፕላስ ፕላስ ነው ማለት ነው። አቴምፕት ፕላስ ፕላስ ካደረግን በኋላ መጨረሻ ላይ ኮንሶል ዶት
ራይት ላይን እንልና ባለፈው እንዳሳየኋችሁ ስትሪንግ ኢንተርፖሌሽን ለመጠቀም ዶላር ሳይን ከዛ በኋላ ደግሞ ስትሪንግ ውስጥ ኢቱኪው attempt attempts to roll a6 እንበል። እሺ አሁን እስኪ ይሄኛውን እንሞክረው። f5 ብንል ኦኬ attempt ፕላስ ፕላስ ኢቱኪ attempt to roll a6 አልን። ያ ሮል ደግሞ ምንድነው የሚሆነው? ሮልን ደግሞ አስሬ ሮል ማድረግ አለብን። ሮል ደግሞ ስናደርግ ዝም ብሎ ካወጣ አይሆንም። ስለዚህ ኢንተራክቲቭ ለማድረግ ደግሞ ኮንሶል ዶት ሪድ ኪም እናስገባለን። ዶት ኔክስት ከ1 እስከ 7 አሁንም እናም ደግሞ ሮል ካደረግን በኋላ ኮንሶል ዶት ራይት ላይን ዩ ሮል ኤ ሮል እንበለው። ስትሪንግ ኢንተርፖሌሽን ለማድረግ ዶላር ሳይን እንዳትረሱ። ከዛ በኋላ ደግሞ ኮንሶል ዶት ሪድ ኪ እንበል። ኦኬ ሶ አሁን እዚች ጋር ይሄ ነው ማለት ነው ኮዱ። አሁን እስኪ ራን እናድርገው ይሄንን። እሺ መጀመሪያ ላይ ዩ ሮል ዴቱ አለን። ኦኬ ደግመን ሮል ለማድረግ ማንኛውንም ኪ ትነካላችሁ። ኦኬ ሶ ኢት ቱክ ዩ 2 attempts to roll a6 አለ። ሶ ሁለተኛው አቴምፕት ላይ 6 ሮል አውት አደረግን ማለት ነው። አሁን እስኪ ደግመን ሞክር። 1 4 3 4 ኢት ቱክ ዩ 4 attempts በአራተኛው ሙከራችን ላይ 6 አወጣን ማለት ነው። የዋይል ሉፕ ዴሞ ይሄ ነበር ማለት ነው። ኦኬ አሁን ስንቀጥል ወደ ዱ ዋይል እንሄዳለን። ዱ ዋይል ሉፕን ዴሞ ለማድረግ ፎር ሉፕን ሬፕሊኬት ለማድረግ እንሞክራለን ማለት ነው። ሶ ፎር ሉፕ መጀመሪያ ላይ ኢተሬት የሚደረገው ቫሪያብል ያስፈልገዋል። ከዛ በኋላ ደግሞ ዱ ብለን ከጻፍን በኋላ ስኒፔቱን እዚህ ጋር ማስገባት እንችላለን። ሶ ካስገባን በኋላ ዋይል ምን እስከሆነ ድረስ ነው ይሄኛው እስኪደጋገም የምንፈልገው። ሶ አይ ከ10 በታች እስከሆነ ድረስ ኮንሶል ዶት ራይት ላይን አይ ፕላስ ፕላስ ብንለው አሁን እዚህ ጋር አይ ፕላስ ፕላስ ስንል ማለት ነው አይ አውትፑት ያደርገዋል። አይን ደግሞ አውትፑት ካደረገው በኋላ አንድ ይደምርበታል። ፕላስ ፕላሱን ቀድመን ብናደርገው ቀድሞ ደምሮ ከዛ በኋላ ደግሞ ነው ፕሪንት አውት ቫሊዩን የምናገኘው ማለት ነው። ሶ እኛ የፈለግነው ከአንድ ስለሆነ እየጀመርን ያለ ነው አይ ፕላስ ፕላሱ በኋላ ላይ እንዲመጣ ነው ማለት ነው። ሶ ይሄኛውን አሁን ኮንሶል ዶት ሪድ ኪ መጨረሻ ላይ ያስገብተን አሁን እኛውን ደግመን ራን ብናደርገው ቁጭ ቅድም እንዳየነው የፎር ሉፕ ኤግዛምፕል ይመስላል ማለት ነው። ይኸው ከ1 እስከ 10 ፕሪንት አውት አደረገልን። ኦኬ ሶ ይሄ ነበር ማለት ነው ስለ ዱ ዋይል ሉፕ። በዚህኛው ኤፒሶድ ላይ ስለ ሉፖች ነው ያየነው። ምን አይነት ሉፖች አይተናል? ፎር ሉፕ፣ ዋይል ሉፕ እና ዱ ዋይል ሉፕ አይተናል። በዱ ዋይል ሉፕ ላይ ተለቅ ያለ ኤግዛምፕል አላየንም፣ ምክንያቱም ከዋይል ሉፕ ጋር በጣም ሲሚላር የሆነ ነገር ስለሆነ ማለት ነው። ኦኬ ሶ የራሳችሁ የኮዱ የራሳችሁ ቨርዥን ካላችሁ ሜይ ቢ በፎር ሉፕ ዋይል ሉፕ ኦር ዱ ዋይል ሉፕ ተጠቅማችሁ የሰራችሁት ነገር ካለ በቴሌግራም ቻናል ላይ ዲስከሽን ግሩፕ ውስጥ ፖስት ማድረግ ትችላላችሁ። እዛ ላይ ሪስፖንድ አደርግላችኋለሁ። እናም ደግሞ ጥያቄም ካላችሁ እዛ ላይ መጠየቅ ትችላላችሁ። ሶ ይሄኛውን ቪዲዮ ላይክ እና ሰብስክራይብ ማድረግ እንዳረሱ